ስለሚነሳ ስምምነቱ ቅዱስ ሲኖዶስ የተቀበለው ቀጥታ በዚህ በልኩ ስላልተሰራጨ የሰማነው በመንግስት ሚዲያ ስለሆነ ማለት ይለቀቃል የተባለው ተለቆም ከሆነ እርግጠኛ ስላልሆንኩ ነው ቃል በቃል አባቶቻችን የነበሩት በማስተባበር በማቀራረብ የሀገር ሽማግሌዎች የተሳተፉበት ክብር ጠቅላይ ሚኒስትሩ ታላቅ አስተዋጽኦ ያደረጉበት ከዚህ እንደሚከተለው አንብቤ ትንሽ ማብራሪያ ቢጤ ሰጥና የመጨረሻው ይሆናል ማለት ነው። ስምምነቱ እንዲህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዚህ በረት ያልሆኑ ሌሎች በጎች አሉኝ። እነርሱንም ማምጣት አለብኝ። እነርሱም ድምጼን ይሰማሉ። አንድ መንጋም ይሆናሉ። እረኛውም አንድ። የዮሐንስ ወንጌል ምዕራፍ 10 ቁጥር 16። ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያጋጠመውን ፈተና በመነጋገር ለመፍታት ከሁለቱም ወገን ያለን አባቶች ተገናኝተዋል። በውይይታችንም የቤተ ክርስቲያንንና የሀገርን አንድነት የሚያጸና መለያየትን የሚያጠፋ አገልግሎትን የሚያሰፋ መንገድ መከተል እንደሚገባ አምነን በኦሮሚያና በሌሎችም አካባቢዎች ከቋንቋና ከአገልግሎት ጋራ በተያያዘ የሚነሱ ጥያቄዎችን ለመመለስ ከዚህ በፊት የተጀመሩ ጥረቶችን በማጠናከር ጥያቄዎቹ በቤተ ክርስቲያን በኩል መመለስ እንዳለባቸው ተገነዘብ። የካቲት 8 ቀን 2015 ዓመተ ምህረት ባደረግነው ውይይት የሚከተሉትን የመግባቢያ ሐሳቦች ላይ ደርሰናል። አንደኛ፣ በኦሮሚያ ክልል በኦሮምኛ ቋንቋ ትምህርት፣ ቅዳሴና ሌሎችም አገልግሎቶች እንዲሰጡ የተጀመረው ሥራ የህዝቡን ጥያቄ በሚመልስ መልኩ እንዲጠናከር፣ ለዚህም ከዚህ በፊት ከተደረገው አገልግሎቶችና በአገልግሎት እንዲጠናከሩ አስፈላጊው እቅድ ተዘጋጅቶ ከበፊቱ የበለጠ ተገቢው በጀትና የሰው ኃይል እንዲመደብ፣ በኦሮሚያና ሶስተኛ፣ በኦሮሚያና በሌሎችም አካባቢዎች የሚያገለግሉ ቋንቋውን የሚያውቁ አገልጋዮችን የሚያሰለጥኑ ተጨማሪ ኮሌጆችና ማሰልጠኛዎች እንዲከፈቱ፣ የተከፈቱትም እንዲጠናከሩ እንዲደረግ። አራት፣ ለኦሮሚያ ሀገረ ስብከት በቂ የሆኑ የኦሮምኛ ቋንቋን የሚያውቁና በቋንቋው የሚያገለግሉ ኤጲስቆጶሳት በቀጣይ የግንቦት ርክበ ካህናት ተወስኖ እንዲሾሙ። አምስት፣ ሶስቱ ሊቃነ ጳጳሳት ብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ ዮስጣቴዎስና ብፁዕ አቡነ ዜና ማርቆስ ወደ ቀደመ ሀገረ ስብከታቸውና የክህነት ማዕረጋቸው እንዲመለሱ። ስድስት፣ በሶስቱ አባቶች የተሾሙት አባቶች ቀድሞ ወደ ነበሩበት የክህነት ማዕረግ ይመለሳሉ። ከነርሱ ውስጥ በቤተ ክርስቲያን ሕግና ስርዓት ተመዝነው የሚያሟሉት እንደገና በቅዱስ ሲኖዶስ እንዲሾሙ ይደረጋል። ሰባት፣ በአስተዳደራዊ ጉዳዮች በፋይናንስ በመደባ በቅጥር የሚታዩ ክፍተቶችን በጥናት የወንጌል አገልግሎትን በሚያጠናክር መልኩ እናሻሽላለን። ስምንት፣ የቤተ ክርስቲያንን አገልግሎት የበለጠ ለማጠናከርና ለትውልድ አርአያ የሚሆን ቤተ ክህነት እንዲኖረን ለማድረግ አሰራራችንን በጥናት አሻሽለን ቤተ ክርስቲያንን ለትውልድ እናሻግራለን። ዘጠኝ፣ ጥላቻን የሚያባብሱ ጉዳዮችን ከማድረግ መቆጠብ ይገባል። ሚዲያዎች፣ አክቲቪስቶች፣ መምህራንና አባቶች ፍቅርን ከሚያጠፉ ጥላቻን ከሚያበዛና መለያየትን ከሚያሰፋ ነገር ሁሉ እንዲቆጠቡ በእግዚአብሔር ስም እንጠይቃለን። ይህንን ተግባር ሆን ብለው የሚያደርጉትንም እናወግዛለን። የገጠመን ፈተና 10 የገጠመን ፈተና ይበልጥ ውስጣችንን ለመፈተሽ አንድነታችንን ለማጠናከር ወንጌልን የበለጠ ለመስበክና የቤተክርስቲያንን አገልግሎት ለማስፋፋት
ለበጎ እንጠቀምበት አለን በመጨረሻም ፍቅር ይቅርታ እና አንድነት እንዲመጣ የደከማችሁትን ሁሉ በቤተ ክርስቲያን ስም እናመሰግናለን ዋጋችሁንም እግዚአብሔር እንዲከፍላችሁ እንጸልያለን ይህ ነበር ስምምነቱ ይህ ስምምነት ክብር ጠቅላይ ሚኒስትሩ በተገኙበት ብፁዓን አባቶች በቀኝ በግራ በተገኙበት የሀገር ሽማግሌዎች በተገኙበት በተነገረን መሰረት በኦሮምኛና በአማርኛ ተነቧል ለሚዲያም ተላልፏል ቅዱስ ሲኖዶስ ዛሬም የተቀበለው ይህንን ስምምነት ነው ይህ ስምምነት ሙሉ በሙሉ ቤተክርስቲያን በሯን ከፍታ በዚህ መልኩ ካልሆነ በስተቀር ሌላ በር የለም ብላ የደመደመችውን ማረጋገጫ ነው ምክንያቱም የተሾሙት 25 ተሾመዋል ተብሎ የተነገረላቸው 25 የትናንትና አባቶች በዚህ መግለጫ መሰረት በትናንትናው ማንነታቸው እንጂ ሹመት የሚባለው የማይሰራ መሆኑን ወደፊት ቅዱስ ሲኖዶስ በሚሾምበት ጊዜ በማወቅም ይሁን ባለማወቅ በተለያየ መንገድ የገቡ ቤተክርስቲያኒቷን ቀኖናዋን ስርዓቷን መጠበቅ የሚችሉ እስካሉ ድረስ ደግሞ ቤተክርስቲያን የምትታያቸው መሆኑን የምትገደድበት አይደለም በስርዓቷና በቀኖናዋ ይሆናል የሚል ያስፈልጋሉ የሚባሉ ካሉ የምትሾምበትን ማያስፈልገውን ደግሞ አያስፈልግም የሚባልበትን ዛሬ ላይ ግን 25ቱም ተሽሟል የተባሉት በሙሉ በድሮ ማንነታቸው ብቻ እዚያው ላይ ያከተመ መሆኑን ሶስቱ ሊቃነ ጳጳሳት ቀደም ብለው የነበሩት በወግዘት ተለይተው የነበሩትን ቀጥታ ቤተክርስቲያን የምትቀበላቸው መሆኑን በቀኖና ቤተክርስቲያናችን ስርዓት መሰረት ይህ ስምምነት ይገልጻል። ሌላው ለኦሮሚያ ክልልና ለልዩ ልዩ ክልሎች በልዩ ልዩ ቋንቋዎች መስራት እንዳለባት ቅድስት ቤተክርስቲያን የራሷ አስተሳሰብ የራሷ ብሂል የራሷም ህግና ስርዓት አድርጋ የያዘችው ለምሳሌ ቋንቋን አስመልክቶ በህገ ቤተክርስቲያንም ሆነ በቃለ አዋዲው ላይ እምናዩ በየክልሉ በቋንቋው እንዲማሩ በቋንቋው እንዲጻጻፉ በቋንቋው እንዲነጋገሩ ለቋንቋው ትልቅ ትርጉም የሰጠችው ዛሬ በዚህ ስምምነት ሳይሆን ቀደም ብላ ቤተክርስቲያኒቱ እየተጠቀመችበት ያለ ስለሆነ ያንን ማስፋፋት ነው። ይህ ደግሞ የሚጠቅማት ቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያንን ነው። ምክንያቱም ሰው በሚገባው በቋንቋው አስተምራ በባህሉ ጎብኝታ ወደ እምነቱ ማምጣት መንፈሳዊ ግዴታዋና ተልኳም ስለሆነ ነው። የቋንቋን ወሳኝነትም አምላካችንና መድኃኒታችን ኢየሱስ ክርስቶስ እነሆ ለቅዱሳን ሐዋርያት እንዴት እንደገለጠላቸው ማረጋገጫ ነው። በዚህም መሰረት ቋንቋን የማስፋፋት በቋንቋ የማስተማር በቋንቋው የራስ ማድረግን ቤተክርስቲያን አንዱ ስራዋ ብላ ያያዘችው ስለነበረ ይህንኑ ወደ ስምምነት ገብቷል። ልማትን በማልማት ትምህርት ቤቶችን በመስራት ኮሌጆችን በመክፈት ካሁን ቀደምም ቤተክርስቲያን ከማንኛውም በላይ የተጠቀመችበት ነው። ለምሳሌ ያህል ዘዋይ ላይ ኮሌጅ ከፍታለች፣ ወልቂጤ ላይ ኮሌጅ ከፍታለች፣ በዚህ ባሳለፍነው አመታት ውስጥ አዋሳ ላይ ኮሌጅ ከፍታለች። ከሰሜኑ ይልቅ ወደ ምዕራቡና ወደዚህ ወደ ደቡቡ ብዙ ስራ ሰርታለች። ሰሜን ላይ ባህር ዳር ላይ ገና አሁን የተከፈተ አንድ ኮሌጅ ብቻ ነው ያለ፣ ገና በደንብ ያልተቋቋመ ከሳቴ ብርሃን ትግራይ ላይ ብቻ ነው ያለ። እዚህና እዚያ ካነጻጸርን ወደዚህ ምናመዝንበት ቤተክርስቲያን በእምነቷ እየተሸረሸረች ልጆቿን እያጣች ስለሆነ የቤተክርስቲያንም አንዱ ዓላማ አድርጋ የጀመረችውን በዚሁ እንድትቀጥል የሚል ስምምነት ነው። በበጀት ደረጃም ቢሆን ቤተክርስቲያን እስካሁን ድረስ ያደረገችው ያለችው በከፍተኛ ደረጃ በጀት የምትመድበው ወደዚሁ ክፍል ነው፣ ልዩ ልዩ ቋንቋዎችን ወደሚናገሩ። ምክንያቱም ወደ ሰሜኑ ስንሄድ ለምኖ መብላት የሚቻልበት በእንተ ማርያም ብሎ ተምሮ ለነገ ለቤተክርስቲያን ተተኪ የሚወጣበት ነው። በዚህኛው አካባቢ ብዙ ስላልሰራን ብዙ ባለመስራታችንም ለምኖ ለመማር የማይቻልበት በመሆኑ አስፈላጊውን በጀት ሁሉ በከፍተኛ ደረጃ እስካሁንም እየመደበች ነው። ለወደፊትም እመድባለሁኝ እሰራበታለሁ ብላ በዚሁ ስራዋን አቅዳ የተነሳችበትን የስምምነቱ አካል ነው የሆነው። በአጠቃላይ ብዙና ብዙ ማለት ሲቻል
باتشرو سمم النتو مسارات يادرغو يبيتا كريستياني توان كنونا يبيتا كريستياني توان سرات يبيتا كريستياني توان هك كدوس ينودوس برون كفتادرغو نو عبرن النسرانو سيماتنم بتملكتا بزي سمم النتيس فرنجي اسك الدماء كدست بيتا كريستيان مشوى مع اللبن بتعام بتدر عربي يتعازو عيقرة سبكتو تشالو بتدر عربي باندسو يتعازوتن عيقرة سبكتو تشدمو ليان داندو مسايا مع اللبن بلا عقات عمي مموالات ياللباتشو النقروج لما مموالات ستل يزاقي يتشبتنجي ليلا عدي سمم النت عالتفترم كلاتشوم يكدست بيتا كريستيان لجوج اندت تاوكوت ይህ ስምምነት ማስገደጃ ሳይሆን የቤተ ክርስቲያኒቷን እቅድ መንገድ የሚያሳይና እስካሁንም እየሰራችበት ያለውን ወደፊትም ልትሰራበት ያቀደችውን አመልካች እንጂ በዚሁ አጋጣሚ እንደ ማስገደጃ ሆኖ የቀረበ አይደለም። በአጠቃላይ በዚህ ባሳለፍነው ጊዜ ሁላችሁም ብዙዎቻችሁ የሥራ ገበታችሁን ለቃችሁ ይወጣችሁ كيتينيو مكتاتا زرزر بغابا اندون انسيشي اندون سالا نسان دالكر بزو تشاتو لكا دستبيتا كريستيان هلا مناو هيو تاتو نيساتا تشو اسكما سويت النت درس درسو مسويت النت يتكبلو يزامن هاتشن سمايتاتن نفساتوني مار ان لالا باكال جودات يدرس باتشونم اكزاير فوسون مراتون يلاك اللاتشون ان لالا بانس ارون بسراكا سراكا باتشي تفنكالو ባለባበስ የታሰሩ የተንገላቱትንም እግዚአብሔር ክብሩን ዋጋውን ይክፈላችሁ ብላ ቤተክርስቲያን ከልብ ታመሰግናለች። ከሁሉም በላይ የቤተክርስቲያን ሉዓላዊነት ከፍ ብሎ የታየበት ለሃይማኖቴ ራሴን እሰጣለሁ በማለት ከትንሽ እስከ ትልቅ ድምጻችሁን ከፍ አድርጋችሁ ያስተጋባችሁበት ስለሆነ በዚህ ቅድስት ቤተክርስቲያን መንፈሳዊ ኩራት ይሰማታል። بزي منفس عندنات اتشنن اتناكرن يكدست بيتا كريستيان مرها كدن بتدنققو فت رت سلام صدق النزين يمساسلوتن مساريوچ ادرغن مانم مان يميبدل انداينور مانم مان يميغفا انداينور كلونم بفكر اسبن اسبن اسباسبن مسرات ينوربنال نو بزيو اغاطامي دغمن دغاغمن ساننامسغن ماننالفاچو سوچ بينورو بليليليو منات يالو ፓስተሮች ለየለዩ ምነት ተከታዮች ከሙስሊሙም ከፕሮቴስታንቱም የቅድስት ቤተክርስቲያንን ክብር ከቃል እስከ ተግባር ገልጧል። ቤተክርስቲያን ታመሰግናለች ታመሰግናቸዋለች። የኢትዮጵያ ቤተክርስቲያን ኢትዮጵያ ስንል ሁልጊዜም የሚያሳየን ተባብሮ መኖርን በእምነት የየራሱን እምነት መከተልን ከዚያ በኋላ በማህበራዊ ኑሮም ሆነ በሐዘኑም በደስታውም አንዱ ያንዱን መብት ላይነካ ላይገፍ ያለው መተሳሰር እጅግ የሚያኮራ ስለሆነ ቤተክርስቲያን ደግማ ደጋግማ ታመሰግናለች። ዛሬም በስር ላይ ስላሉት ከክብር ጠቅላይ ሚኒስትሩ ጀምሮ እስከ ልዩ ልዩ ባለ ስልጣናት ድረስ ተነጋግረናል። አንዳንድ ጊዜ ችግሮች ሲፈጠሩ የሚደራረቡ ነገሮች ይኖራሉ። ብዙ ልጆቻችን የታሰሩ እንዳሉ ሰምተናል እየተከታተልን ነው። በከተተላችንም ሙሉ ተስፋ ተሰጥቶናል። የማጣራት ስራ እንጂ የሌላ ዓለም ሆኑን በአጋጣሚ ከሃይማኖቱ ጋር ተያይዞ ደባል ነገሮች ስላሉ እነዚያን እናጣራለን። ራሳችሁ እንድትፈርዱ በሩን ከፍተንላችኋል። ዋስትናም ወስዳችሁ ይሄ ይፈታ ባላችሁን እንፈታለን። ይችን ሁለት ቀን የሚልቀጠሮ ነው ያዝነው እንጂ ቤተክርስቲያን ዝም አላለችም ዝም ማትልም። ያጠፉ ይኖሩ ምራት ይቅርታ ይደረግላቸው በማለት እንለምናለን። በሃይማኖታቸው ሰበብ ከሆነ እነሱን ፍቱ እኛን ሰሩ። እነሱ ቤተክርስቲያናዊ ትዛዛቸውን የቅዱስ ሲኖዶስን ትዛዝ ፈጸሙ እንጂ ሌላ አይደለም ብለን መብታዊ ጥያቄ አድርገን እናቀርባለን። ስለዚህ ሁለቱንም በስተት የሰራ ከሃይማኖት ጋር ተያይዞ ሃይማኖት ሽፋን ሆኖ ሌላ ወንጀል ካለ ይቅርታ ነው ምን ጠይቅ ልመና ነው ምን ለምን። ባንጻሩ ደግሞ በሃይማኖታቸው ከሆነ መብታችን እና የጠየቅን ይሄን መብት የጠየቀ ቅዱስ ሲኖዶስ ነው እኛን ይመለከታል ብለን ኃላፊነቱን ሙሉ በሙሉ ወስደን እየተነጋገርን ነው። በዚህ አጋጣሚ እኔ በእምነቴ ቅድምን በመግለጫው ቅዱስ ሲኖዶስ ማመስግኗል። በተደጋጋሚ በዚህ ሳምንት ውስጥ ለረጅም ጊዜያት ከክብር ጠቅላይ ሚኒስትሩ ጋር ተነጋግረናል።
ككبر يورميا كلل بريزيدنت غار አቶ ሽመልስ አብዲሳም ጋር ተነጋግረናል በዚህ አጋጣሚ ሳለመሰግናቸው አላልፈ ትናንት ሌላ ነው በተነጋገርንበት በተወያየንበት ነገሮችን ባየንበት የመግባባቱ ሁኔታ እውነትን የመነጋገሩ ሁኔታ ቤተክርስቲያን ያለችበት ምን ላይ እንደሚመስል የተስማማንባቸው ነጥቦች እጅግ የሚያኮሩ እውነትን የገለጹ በምንም በምን ከእውነቶች ምንም ሊሰራ የማይችል መሆኑን በቀኝ በግራ ያረጋግጥንበት ስለሆነ በዚህ አጋጣሚ ሁለቱንም አመሰግናለሁ ክብር ጠቅላይ ሚኒስትሩንም ክብር ፕሬዝዳንቱንም ስለዚህ ሁልጊዜ ቤተክርስቲያን እውነት ላይ የተመረኮዘች ደግመን ደጋግመን ሰው ሲያጠፋ አጥፍተሃል ተመለስ ብሎ መገሰጽ ሲሰራ ደግሞ በጎ ነገር ሲያደርግ ማመስገን ማቅረብ የቤተ ክርስቲያን ስራ መሆኑን እባካችሁ አንርሳ አንዘንጋ አንዳንድ ጊዜ ምን ታይቶ ነው የሚመሰገን ተጠራጣሪነትን ለማስረጽ ብዙ ሰው ሲደክም ሰማለሁ አማኝ ሰው አይጠራጠር በእምነት እንቀርባለን ይሆናል ብለን በእምነት ሁሉ ነገር እናደርጋለን ጥርጥር ለጋያዝም ወይም ለማነብርሃን አልጠቀመውም ጥርጥር ለቅዱስ ጴጥሮስም አልጠቀመውም ቅዱስ ጴጥሮስ ባህርን እንደብስ እየረገጠ ሲሄድ በእምነት መልካም ነበር መጠራጠር ሲጀምር ግን መስጠም ነው የጀመረው ስለዚህ ያመንከው ነው የተባለ ጋያዝ ወይም የማነብርሃን ደቀመዝሙር ነው ለጻድቁ ዮስጣቲዮስ በጥርጥር እንዴት ባጽፈ ላይ በዚህ ሄዳለው ይቺ ቀዳዳ ትንሽ ላንጭላይቶ በዚህ በሰጥ መስባለው ሌሎች ምንም ሳይሆኑ እሱ ሰጥሞ ወድቋል ቤተ ክርስቲያን አማኞቿ ልጆቿ በእምነት አዎ ብለን ሁሉ ነገር እናደርጋለን ስለዚህ ከፖለቲካ ጋር የተያዘ ጥርጥር አይኖረንም ሊኖረንም አይችልም ዛሬም ላይ ነገም ላይ እውነትንም ለመናገር ችግር ሲፈጠር ደግሞ ችግር ነው ብለን ችግሩን ለመናገር ወደ ኋላ የሚገታን አንዳች ነገር የለም ስለዚህ በዚህ በያዝ ነው ባሳለፍ ነው ከብፁዕነታቸው ጋር ሆነን ረጅም ጊዜ በተነጋገር ነው እንደውም በህርን ቁጥር ወደ ቤተ መንግስት ብዙዎች እዚህ ጋር ሲጨነቁ ሲረበሹ ካሁን ካሁን እንዲል ይሆን ነው ለምንድነው ብዙን ሰማ ነበር እንዴ ይሄ እኮ ሐዋርያው ያገልግሎት ነው ይሄ እኮ እውነትን ተናግሮ ከመሸበት ማደር የመጣውን መከራ መቀበል ከአባቶቻችን የተማርነው መሰረታዊ ታሪካችንም ህይወታችንም ወሳኙም ነገር ይሁ ነው ስለዚህ በህርንበት በተነጋገርንበት ብዙ የተምታቱ ነገሮችን ብዙ እውነት መስለው የቀረቡ ነገሮችን በመረጃ በማሳየት በማስዳሰስ የተማመንበት ቤተክርስቲያን ያለችበት ደረጃዋ ዛሬም እውነት ላይ ተመስርታ ያለች እንጂ ከእውነቶች ማንንም የገፋች አለመሆኗን ያረጋገጥንበት ባለ ስልጣናቱም ከክብር ጠቅላይ ሚኒስትሩ ጀምሮ ያረጋገጡበት ነበር ሙሉ በሙሉ በቋንቋ የጻፈቻቸውን ቅዳሴውን በኦሮምኛ ቋንቋ ቃላዋዲውን የመሳሰሉት ነገሮች በእጃቸው سنናስጨብጥ አሁን ትክክለኛ ትጥቀሰታችሁኛል ይሄ ነው ነው ያሉት ይሄ ነው እነተኛው ነገር ጅምሩ ካለ የጎደለውንማ ነገም የበለጠ ትሞሉታላችሁ በሚል ዝርዝር የተናገሯቸው ነገሮች ሁሉ بناቀርባቸው እጅግ ተደነቃላችሁ እጅግም ታመሰግናላችሁ ስለዚህ ችግሩ የነበረው የመቀራረብ ጉዳይ አለመኖሩ የመገፋፋት ጉዳይ አለመኖር በነበረበት መንገዱ መሃሉ ላይ ታላቅ ገደል ተፈጥሮ ባለመገናኘት ችግር ተፈጥሯል ችግሩን ካስረዳን በኋላ ግን እንደሰማችሁት በዛሬው ዕለት ክብር ጠቅላይ ሚኒስትሩና የተወሰኑ ሚኒስትሮቻቸው አብረው መጥተው ሶስቱንም ብፁዓን አባቶች አሁን ብፁዓን አባቶች እያልኩ ነው የምናገረው ምክንያቱም ከስምምነት በኋላ የቅዱስ ሲኖዶሱ ሚለው ነገር ከነጎድ ያንደ ተጠበቀ ሆኖ ስምምነቱን የሚያደፈርስ ነገር መናገር ስለማልፈልግ ሶስቱንም አምጥተው ይሄው ብለው ለቅዱስነታቸው ነው ያስረከቡ ሁላችን ባለንበት ራሳቸው ክብር ጠቅላይ ሚኒስትሩ ሶስቱንም አምጥተው ችግራችሁን እዚያው ቤታችሁ ፍቱ ከዛም ከገለጹበት መንገድ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሉዓላዊነትና ክብራን ገልጸው ሙሽራው ክርስቶስ እስከሚመጣ ድረስ ማለት እስከ ዕለተ ምጽአት ድረስ በሉዓላዊነቷ በአንድነቷ ድርድር የለም ተጠብቃ ተከብራ ትኖራለች ሲሉ አረጋግጠው ደስ ብሏቸው
እኛም ደስ ብሎን ነው የተጓዝ ነው ስለዚህ በሃይማኖት ማንንም ሀጥ በሃጢያቱ እንዲሞት አትፈልግም አምላ አምላካችንና መድኃኒታችን ኢየሱስ ክርስቶስም ከ99ኙ ነገደ መላእክት ይልቅ የጠፋውን አንዱን ፍለጋ ነው የሄደው የጠፋውንም ባገኘ ጊዜ ከብዙ ወጎች አንዱን ያገኘውን እንዴት አይነት ክብር እንደሰጠን እናውቃለን እናምናለን ለችግሮቻችን መፍቴ ባገኘን ቁጥር እግዚአብሔርን እናመሰግናለን የሁሉ ልብ የሚለውጠውን ማስተዋልን የሚሰጠውን እውነትን እውነት አድርጎ በተግባር እንዲፈጸም የሚያከናውነውን እግዚአብሔርን እናመሰግናለን ለእግዚአብሔር የታዘዙትን ፈቃድ እግዚአብሔር የሚፈጽሙትንም ደግሞ እግዚአብሔር ያክብራችሁ ብለን እናመሰግናለን ቅድስት ቤተክርስቲያናችን ከብዙ ጣውረድ ምንም ያሳለፍነው ፈተና ከባድ ቢሆንም ከባሰ ፈተና ተሰውረን ለዚህ ደረጃ በመድረሳችን መይመናን የሞቱትም ለክብር ነው የታሰሩትም ለክብር ነው የተንገላቱትም ለክብር ነው ይሁሉ ከእግዚአብሔር ዋጋ ስላለው በሁሉም ነገር እንኳን ደስ አላችሁ እንኳን ደስ አለን ነው የምንለው ከዚህ ውጭ በተረፈ አንድነታችንን ማንንም ላይነደው ማንንም ላይነቀንቀው ጣልቃ ላይገባበት በአንድነት እስከመጨረሻው ድረስ መብታችንንም በማስከበር የሌላውንም መብት በማክበር እንድንመላለስ በቅድስት ቤተክርስቲያን ስም እጠይቃለሁ ስለሁሉም ነገር እግዚአብሔር የተመሰገነ ይሁን እሺ እግዚአብሔር ይስጥልን ብፁዕ አባታችን በጣም ሰፊ ነገር ነው የተናገሩት እኔ እንደው ሁለት ሶስት ነጥቦችን ብቻ ነው የምናገረው የመጀመሪያው እግዚአብሔርን ነው የምናመሰግነው መቼም በእውነቱ ይሄ ፈተና እንደዚህ በቀላሉ ያልፋል ብለን አላሰብንም እንደዚህ በሁለት ሳምንት ውስጥ አልፎ ዛሬ እንዲባለ መልኩ ቆመን እግዚአብሔርን እናመሰግናለን ያልንበት ጊዜ ሩቅ ይሆናል ግን ሩቅ ይሆናል ነበር የመሰለን ግን የእግዚአብሔር ጊዜ ስለነበር እግዚአብሔር ስላሳጠረው እግዚአብሔርን በጣም እናመሰግናለን ይሄ ለእግዚአብሔር ክብር ምን ሰጠው ነው ሁለተኛው ይሄ ጉዳይ አቅማችን እንድናያርጎናል ቤተክርስቲያናችን ቦታዋ የት ላይ እንደሆነ የእግዚአብሔር ክብር እንዴት መገለጥ እንዳለበት ምእመናኖቻችን ምን ያህል የቤተክርስቲያንን ድምጽ እንደሚሰሙ እግዚአብሔር በዚህ ዘመን አማኞች ምን ያህል ራሳቸውን እንደሚሰጡ የተማርንበት እኛም ራሳችን እግዚአብሔር መጠቀም ከፈለገ በደካሞቹ እንደሚጠቀም እኛን ደካሞቹን እንዴት እንደተጠቀመብን የተማርንበት ነገር ነው ሶስተኛው ይሄ ነገር ለድላችን ለመልካም ድል እንድንጠቀምበት ትልቅ ነገር ሰርቶልናል እኔ መቼም እንደው ይሄንን ሳነሳ ስሜታው ይሆናልው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች ክርስቲያኖች ያሳዩት እኔ በየቀኑ በየአመት ባሉ አያለሁ እንባቸውን ሲያፈሱ አያለሁ ልባቸው ተሰብሮ ተንበርክከው ሲሄዱ አያለሁ ቤተክርስቲያን ወደስናውድ ነገር ግን በዚህ ሰሞን ደሞ ያየሁት እጅግ የላቀ ነው ስለዚህ እግዚአብሔርን እንደነዚህ አይነት የተባረኩ ምእመናን የተባረከ ህዝብ የተባረከ የእግዚአብሔርን ቃል የሚሰማ ህዝብ እግዚአብሔር ስለሰጠን እግዚአብሔርን እናመሰግናለን አገልጋዮች በሙሉ በሚዲያ ያገለገላችሁ ሐሳባችን የገለጻችሁ ለቤተክርስቲያን እንቅልፍ አጣችሁ የሰራችሁ በዚህ ግቢኛ ለመጠበቂ ወጣችሁ የወረዳችሁ የተንከላታችሁ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ እዚህ በተረፈ በእውነት የቅዱስነታቸው ነገር ሳስብ ጽናት ጸሎት ትግስት አይቻለሁ የሚገርም አንድ አረፍተ ነገር ሲናገሩ አጠቃላይ ያንድ መጽሐፍ ነገር የሚወጣው ሐሳብ በመናገር በአባትነት ስለመሩን ሳቸውንም እድሜ ጤና ይስጥልን ብፁዕ አባታችን የሚገርም ስጦታ ነው ያላቸው የሚያውበት እይታ እኔ ውጭ ስለኖርኩ እንደሆነ ማላቀም የሚያውበት እይታ በጣም የሚገርም የሚደንቅ ነውና እግዚአብሔር ጤና ይስጥዎት እድሜ ይስጥዎት ብርታት ይስጥዎት ሁላችሁንም እግዚአብሔር ይባርካችሁ ምእመናን እግዚአብሔር ያቆያችሁ ጸሎታችሁን እግዚአብሔር ስለሰማ እንባችሁን ስላበሰ በእውነት ጩኸታችሁን ስላደመጠ ምድራችንም በእናንተ ስለባረከ ይሄ ለካ ነነዌ ኢትዮጵያ ናት ያልነው እውነት ነው በቃ ማአቱ ተንሳፎ ቆመ እናንተ ባነባችሁት እናንተ ባለቀሳችሁት እና እግዚአብሔር እናመሰግናለን ስለነበረን ጊዜ ሁሉ እግዚአብሔር ስም የተመሰገነ ይሁን ከቅዱስነታቸው በላይ ጸሎት ስለማናደር የእግዚአብሔር ጸጋ ከእናንተ ጋር ይሁን ሰላም እደሩልን